ምን ያህል ሰው ነው ግን የሚሳተፈው አሁን አንድ አውሮፕላን ሲሰራ? የአውሮፕላኑ ሁሉም ክፍል ላይ ለመስራት እድል ሰጥቶኛል። ትሬኒንግ ሲባል አበል ነው ብዙ ሰው የሚያስበው ሳድሊ። እዛ ግን ትሬኒንግ ማለት የሆነ ተጨማሪ ነገር አለ ማለት ነው። 2 ቀን ውስጥ 3 አውሮፕላን ይሰራል። That's incredible. ደግሞ እናንተ አምነን ነው እኛም ራሱ ሰማይ ላይ የምንወጣው። ስለ ቦይንግ እናወራ አሁን። እንዴት ነበረ የገባኸው? ምን ተማርክ? ከዛ ዛሬም ለነበረ ቢዝነስ ደግሞ ምንድነው ያገዘ? እንዴትስ ይመስላል? እኔ ብዙ ጊዜ አይ ቲንክ ከበጼ ጋር ነው ያወራነው። እሱ ማይክሮሶፍት ነው የሚሰራውና ኢትዮጵያ ላይ ሆነ የሆነ ሚድ ሌቭል ቢዝነስ ራን ስታደርግና ራሱ ለአንተ ኮምፕሊኬትድ ሆኖ ስታይ አሁን ሁሌ የምጠይቀው ጥያቄ እነዚህ ትላልቅ ድርጅቶች ስንት ሺህ ሰራተኛ መልቲ ካምፓኒ ለስለ ብዙ አገር ለካም እንዴት ነው ማኔጅ የሚያደርጉት? አንተ እስከውስጥ ሆነ ምን ተማርክ? ቦይንግ ከፍተኛ ደግሞ የኤረር ፖሲቢሊቲ ያለው ዲዛስተር ሲሆን ነገር ያለው ደግሞ እናንተ አምነን ነው እኛም ራሱ ሰማይ ላይ የምንወጣው። መጀስ መቶ ፈተና ወስዳል ከመግባት። So that's funny. ምን መሰለህ አሁን ቦይንግ ኮር የሆነ ኢንጂነሪንግ ካምፓኒ ነው እና ካምፓኒው 100 ዓመት አልፎታል። ሶ አንድ ኮንሲስተንትሊ ወይም ታቋረጥ ያለው ነገር ምንድነው? ካምፓኒው ኢምፕሩቭ ያደርጋል ራሱ። ቴክኖሎጂ ሲመጣ አዳዲስ ነገር ያመጣል እና ይሄ ልክ አውትዴትድ የሆኑ ካምፓኒዎች አሉ አይደለም? አሁን እንደ IBM ራሱ ኢቮልቭ ስላደረገ ነው አሁንም በማርኬት ላይ ያለው። ግን የድሮ የነበራቸውን ነገር ይዘው የቆዩ ካምፓኒዎች ብዙ አይዘልቁም እና አንዱ የካምፓኒ ካልቸር continuous development, continuous improvement የሚሉት አይዲያ አለ እና እሱ እያንዳንዱ ሰራተኛ ባለበት ዲፓርትመንት በአመቱ መጀመሪያ ላይ ኮርሶች አሉ መውሰድ ግድ የሆኑ ኮርሶች አሉ። ይሄ ኤቲክስ ምናምን የምትለው ኮሚትመንት። ከዛ ባሻገር ግን ስኪል ቤዝድ የሆኑ ትሬኒንጎች እንድትወስድ ያደርጉሃል። ስራን ኢምፕሩቭ እንድታደርግ ማለት ነው። አትከፍልም፣ ካምፓኒው ይከፍላል፣ ነፃ አይደለም። ገባ አይደለም? እኛ ሀገር እዚህ ያየሁት አንድ ትልቅ ቻሌንጅ አሁን continuous professional development CPD የሚባል ምናምን ትሬኒንግ ሲባል አበል ነው ብዙ ሰው የሚያስበው ሳድሊ። እዛ ግን ትሬኒንግ ማለት የሆነ ተጨማሪ ነገር አለ ማለት ነው። ሶ ስኪል ባደገ መጠን አንተም ታድጋለህ ፕሮፌሽናሊ። ሶ the 3P የሚባለው ነገር እኛም አሁን ቢዝነሳችን ላይ ያመጣነው አለ people product process የሚሉት ኮንሴፕት አለ እና ይሄ ስራውን የሚሰሩ ሰዎች ናቸው እና ብቃት ያላቸው ሰዎች አንደኛ ማስገባት መቻለ፣ ከዛ መያዝ መቻለ፣ ሪቴን ማድረግ መቻለ። ከዛ ባሻገር ግን የሚያድጉ ሰዎች ካሉ ቢዝነስም ያድጋል እና በኢንቨስት በጣም ብዙ ኢንቨስት ያደርጋል ካምፓኒው እና ብዙ ኮርሶች አሉ ኦንላይን ላይ። ከዛ ባሻገር አለቃ ጋር የሚኖረው ዋን ኦን ዋን ይሄ ሪቪው አለ አይደለም? ሁሌ የሚጠይቅህ ምን እያረክ ነው የሚለው። ለመጀመሪያ ጊዜ የኔ ማናጀር የነበረው በኋላ በጣም ወዳጅ የሆነ እና እንደ ሜንቶር ነው የማየው ለኔ። ምክንያቱም የነበረ ዋን ኦን ዋን ላይ ሁሌ የሚጠይቀን ስለ ስራው አይደለም። ስለ ስራውማ የስራው ሊድ አለ፣ ሊድ ኢንጂነር አለ ምናምን፣ ስራው ይሰራል፣ ስለ ስራ ሚቲንግ አለን። ግን ሁሌ ላይ ነበረ ክሊር የሆነ ጎል ይኖርህ፣ ወዴት ነው የምትሄደው? እኔ ከመጀመሪያውም ጀምሮ በተለይ ከኮሌጅ ያለው አንድ አስተማሪ ነበረችንና ምን እናደርግ ነበር መሰለኝ፣ በየሳምንቱ አንዳንድ ሀሳብ ዲዛይን አድርገን እናመጣ ነበር ለቢዝነስ የሚለወጥ እና 3 ነገሮች ታይ ነበረ። ሀሳቡ ችግር ይፈታል ወይ? ችግር የሚፈታው ደግሞ ኢንጂነሪንግ ፕሪንሲፕል አፕላይ ያደርጋል ወይ? ሶስተኛ ቢዝነስ መሆን ይችላል ወይ? እና ቤሲክሊ እኛ ኢንጂነሪንግ ተማሪ ሆነ ኮር ዲሲፕሊን ኢንጂነሪንግ ነው አይደለም እንዴ? ዲዛይን ነው ወይ ኮምፒውቴሽን ነው ምናምን ነው እና ኤቭሪ ዊክ እናመጣና እናቀርብ ነበረ፣ ፕሬዘንት እናደርጋለን ክላስ ውስጥ። ያኔ ነው ይሄ አንትረፕረነርሺፕ ምናምን የሚለው ነገር ውስጥ የገባው። ስለዚህ ተቀጥሮ የሚሰራ አይ ነው የተወሰነ ዓመት ሰርቼ ልምድ ይዤ ምናምን ገንዘብ ሴቭ አድርጌ የራሴን ነገር ከፍታለሁ የሚለው ህልም ነበረኝ እና ከካምፓኒ የተማርኩት ነገር ይሄ ቅድም 3P ያልኩ ሰዎች ላይ ኢንቨስት ማድረጋቸው ሄቪሊ። ከዛ ደግሞ ይሄ ፕሮዳክቱ አሁን ለምሳሌ ድሪም ላይነር 787 የምንለው the latest aircraft አሁን 797 እየሰሩ ነው። so constantly ቴክኖሎጂን አዳፕት የሚያደርግ ኮስት የሚቀንስ ቢዝነሱን የሚያሳድግ ነገር ይሰራሉ ሳያቋርጡ
ለዚህ ነው 100 ምናምን ዓመት የኖሩትና ሁለተኛው ዓለም ጦርነት ላይ ይሄ ተዋጊ አውሮፕላኖች ይሰራል ነበር ቦምበር የሚባሉት ከዛ ጦርነቱ ሲያልቅ ወደ ኮሜርሻል የገቡት ሙሉ ለሙሉ እና እሱን አይቻለሁ ፕሮዳክት ላይ ያላቸው ይሄ ኤክሰለንት ፕሮዳክት የሚያድግ ፕሮዳክት ችግር የሚፈታ ፕሮዳክት የሚለው ላይ ማተኮራቸው እና ሶስተኛ ፕሮሰስ ካምፓኒው ምን የሊን ማኑፋክቸሪንግ የሚባል ኮንሴፕት አለ ይሄ አሰምብሊ ላይን ከዛ በፊት እሱን ያመጡት ከቶዮታ ነው ቶዮታ ፕሮዳክታቸውን በጣም ፕሮዳክሽናቸውን የጨመሩት በዛ ነው ሊን መሰለክ ፕሮሰሱን ስትሪም ላይን ታደርገውና መኪናው ከዚህ ጋር ይጀምራል ከዚህ ጋር ሲወጣ አልቆ ነው የሚወጣው ሶ በእያንዳንዱ ስቴጅ ላይ የተመደቡ ሰዎች የሚሰሩትን ስራ ያውቃሉ የሚሰሩበትን መንገድ ያውቃሉ የሚሰራው ስራ ያውቃሉ ኦፍ ኮርስ አሁን ብዙ ሮቦትስ አሉ አውቶሜትድ ሆኗል ስቲል ግን ሰዎች አሉ እና መኪናው አልቆ ይወጣል ሶ ካምፓኒው ያን አዳፕት ካረገ በኋላ አቲኝ አሁን በሁለት ቀን ውስጥ 3 አውሮፕላን ይሰራል that's incredible ያንን የሚያክል ነገር ማለት ነው እንንም ያህል ነገር ኮምፕሌክስ የሆነ ነገር ሚሊየንስ ኦፍ ፓርት ያለው ነገር እና በስንት ቀን እና ያልከኝ ሁለት ቀን 3 አውሮፕላን ይሰራል ከባድ ነው እንደውም የኮሮና ጊዜ 737 በጣም ብዙ ፕሮዲዩስ አደረጉና ያው ኮሮና ጊዜ አንዱ የተመታው ትራቨል ኢንዱስትሪ ነው አሁን ግን ሪከቨሪ ያደረገ ነው ካምፓኒውና ያን ለማድረግ በጣም የሚሰራ ፕሮሰስ አለ ያስፈልጋል ማለት ነው ስታንዳርዱን የጠበቀ ነገር ሶ ለምሳሌ እኔ ኤሌክትሮማግኔቲክስ የሚባለው ዲፓርትመንት ላይ ስሰራ ሁሉንም ፓርት ይመለከታል ከፍላይት ኮንትሮል ማኔጅ ከሚያደርገው አየር ከሚቋጠረው ፊውሉን ከሚቋጠረው እነዚህ ኤሌክትሪካል ፓርቶች ጋር ነበር የምንሰራውና ሶ የአውሮፕላኑ ሁሉም ክፍል ላይ ለመስራት እድል ሰጥቶኛል እና ምንድነው ዊንግ ጋር ስቴት ዊንግ ላይ የሚሰሩ ሰዎች ዊንግ በደንብ ያውቃሉ ኢንሳይድ አውት ነው የምነግርህ በደንብ እና በር ላይ የሚሰራው ሰው ስለ በር በደንብ ያውቃል በሩ ዝም ብሎ የሚሰካ በር አይደለም very complex ነው እና ፕሮሰሳቸው ነው 3-3P የሚለውን ነገር አላይን ስላደረጉ ነው እና አዲስ ሊደርሺፕም ሲመጣ ይሄን ካልቸር እንዲጠብቅ ያስገድዱታል እና በዛ ካልቸር ፊት ካላረገ ነው ሰውየው ፌል አረገ የሚባለው እና እነዚህ ፕሮዳክቱ ጥሩ ፕሮዳክት ከሆነ አፎርደብል ከሆነ ጥሩ ሰዎች ካሉ የሚሰሩ ደስተኛ ከሆኑ ከዛ ጥሩ ፕሮሰስ ካለ ቢዝነሱ ያድጋል ነው that's the mentality Boeing has እና እኛም ካምፓኒ ላይ እሱን ለማምጣት struggle ምክንያቱም ክሪቲካል ነው የምትፈታው ችግር የሆነ ችግር ካልፈታ ፕሮዳክት ባንዴ ፐርፌክት አይሆንም ከዛ ባሻገር ደግሞ ሰራተኞች የሚሰሩትን ነገር የሚያውቁበት መንገድ ፕሮሰስ ካልፈጠርክ የሚሰራው ስራ ከባድ ነው እሱ በአንድ ሌሊት ይመጣል አይመጣም ግን ይሄ ለዚህ ነው continuous improvement የሚባለው ወይም ደግሞ ሳያቋርጥ ምንድነው ለመሻሻል መሞከር የሚለው ነገር የካምፓኒ ካልቸር ነው ይሄ ከዛ ባሻገር አሁን ተመልከቱ አርቲፊሻል ኢንተለጀንስ መጥቷል አውቶሜሽን መጥቷል እና ነገ የሚፈጠሩት አውሮፕላኖች ምናልባት ያሁኑን ላይመስሉ ይችላሉ ስለዚህ አሁን ካልተዘጋጀ አሁን ሪሰርች ካላደረግ አሁን ካላጠና ዛት ሆኖ ማለት ነገ ቻይና በጣም ርካሽ አውሮፕላን ሰርታ ሴፍ እስከሆነ ድረስ ማርኬቱ ሞተር አይቀርም ምን ያህል ሰው ነው ግን የሚሳተፈው አሁን አንድ አውሮፕላን ሲሰራ እንግዲህ ካምፓኒው 150,000 ሰራተኞች አሉት አንድ አውሮፕላን ሲሰራ እንግዲህ ከኖርማሊ 787 ዲፍረንት ስቶሪ ምክንያቱም ምን አደረጉ መሰለ ከተለያየ ሀገር ነው አውትሶርስ ያደረጉት እሱም ትንሽ ድላይ ፈጥሮባቸዋል ለምሳሌ ዊንጉን ክንፉ ለምሳሌ ጃፓን ነው የሚሰራው የሆነ ፓርቱን ጣሊያን የተወሰነ ፓርቱን ፈረንሳይ እና ከዛ አሴምብል ነበር የሚያደርጉት ሞዴላቸው ሌሎች አውሮፕላኖች ግን ምንድነው የሚያደርጉት መሰለ አሁን ፊውዝላጅ የምንለው አለ ባዲው አለ አይደል ሰውነቱ የሆነ ቦታ ይሰራል ይመጣል ሲገባ ባዶ ስኬሌተን ነው የሚገባው ከዛ የተጋጠመ ይመጣል እና thousands of ሰዎች ይሳተፋሉ እዛ ላይ አሁን ትንሽ ዲቤቱ አውቶሜሽን ሮቦቶች መጥተዋል አንዳንድ አሁን ይሄ ስክሩ ምናምን የሚያጠቁ ሮቦቶች አሉ you can see them crawl እየገጣጠሙ so አውቶሜሽን ጥሩ ነው ስራ ይቀንሳል የሚል ፍራቻ አለ ግን ቅድም እንዳሉ continuous improvement ላይ ሰራተኛውም ራሱን ስኪል ካዳበረ አዲስ ስራ ነው የሚኖረው አዲስ ስራ መስክ ነው የሚኖረው አይደለ so it means ለዚህ ለቢዝነሱ ዲማንድ ለሚያደርገው ነገር የተዘጋጀ ሰራተኛ እንዲሆን ያደርገዋል ያ
ከዛ ባሻገር ያው ኮመርሻል እና ሚሊተሪ ዲፓርትመንት ስላለ ብዙ ነገር ነው የሚያሳትፈው